እና ወደ እግዚአብሔር ቃል እንሄዳለን ሃሌሉያ ወዳጆች ሆይ በእናንተ መካከል እንደ ሳት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ ነገር ግን ክብሩ ሲገለጥ ደግሞ ሀሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ስለ ክርስቶስም ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፅዋን ናችሁ ከናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር እግዚአብሔር የዘላለም አምላክ እናመሰግንሃለን እናከብረሃለን በጌታ በኢየሱስ ስም ስለሰበሰብከን ክብር ላንተ ይሁን ጌታ ሆይ አንተ ሰብስበህ የምትናገር የምታስተምር ሰብስበህ የምትፈውስ የምትጠግን የምታጽናና የምትመክር የምትገስጽ እግዚአብሔር መንፈስ ቅዱስ አሁንም በፊትህ አለን ሰብስበህናል ጌታ ሆይ ቃልህን በኢየሱስ ክርስቶስ ስም በዚህ ስፍራ እንድትናገረን በቃልህ አልፈ እንድትፈውሰን በቃልህ አልፈ እንድትገናኘን እንደሚያስፈልገን በኢየሱስ ክርስቶስም እንድትገናኘን በዚህ ሰዓት ጸለይኩ ጌታው ይሄን ይህን የማይወድ ቃልህ እንዳይነገር የሚገዳደር ኃይል በናዝሬቱ ጌታ በተቀባው በክርስቶስ ኢየሱስ ስም የታሰረ ይሁን ምክሩ ሁሉ የፈረሰ ይሁን የዚህ ቃል ጠላት በጌታ በኢየሱስ ስም ዲስትራክት የሚያደርግ ዲስቸርብ የሚያደርግ በኢየሱስ ስም አሰርኩ የታሰረ ይሁን ሃሌሉያ ክብር ሁሉ ለአንተ ይሁን ቀሪ ጊዜያችንን ለአንተ አሳልፈን ሰጥ ጌታዊ አንደበቴን ክፈት የህዝብንም ልብ አንተ ክፈት በጌታ በኢየሱስ ስም አሜን አሜን የተናገርኩት ቃል የሚገኘው አንደኛ ጴጥሮስ አራት 1ሁለት 1 ስድስት ላይ ነው ይሄንን እንደገና ደግሞ አንድ ሁለት ክፍሎችን እና ከዛ ቀጥታ ወደ መልእክቴ ይሄዳለሁ ትምክት የሚያስፈልግ ነው አይጠቅምም ነገር ግን ከጌታ ወዳለው ራይ መገለጥ መጣለው ሰውን በክርስቶስ አውቃለው በስጋ እንደሆነ አላውቅም ወይም ከስጋ ውጪ እንደሆነ አላውቅም እግዚአብሔር ያውቃል እንዲህ ያለው ሰው ከ አራት አመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ እንዲህም ያለው ሰው አውቃለሁ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም እግዚአብሔር ያውቃል ወደ ገነት ተነጠቀ ሰውም ሊናገር የማይገባውን የማይነገረውንን ቃል ሰማ እንደዚህ ስላለው እመካለሁ ስለ ራሴ ግን ከድካሜ በቀር አልመካም ልመካ በወድስ ሞኝ አልሆንሁም አልሆንም እውነትን እላለው ነገር ግን ማንም ከሚያይ ከእኔም ከሚሰማይ የምበልጥ አድርጎ እንዳይቆጥረኝ ትቻለው ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋይ መውኪያ እርሱም የሚጎስመኝ የሴጣን መልእክተኛ ተሰጠኝ ይኸውም እንዳልታበይ ነው ስለዚህ ነገር ከእኔ እንዲለይ ላይ ጊዜ ጌታን ለመንኩ እርሱም ጸጋዬ ይበቃሃል ኃይሌ በድካሜ ይፈጸማልና አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ስደክም ያን ጊዜ ኃይለኛ ነኝና ሃሌሉያ ሁለተኛ ቆሮንቶስ 12 ከ1 እስከ 10 ነው ያነበኩት ሌላው አንደኛ ጴጥሮስ ከ1 ምዕራፍ 1 ከ6 እስከ 7 እንደዚህ ይላል በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናቸኋል ይላል አንደኛ ጴጥሮስ 1 ከስድስት ከሰባት የምናገርበት አርስት በፈተና የሚገለጥ ሀይል ፀጋ ክብር ሀሌሉያ በፈተና የሚገለጥ ሀይል ፀጋ ክብር ኢየሱስ ክርስቶስ ጌታ ነው አንደኛ ጴጥሮስ አ 12 ላይ ሐዋርያው ጴጥሮስ ሲነግረን ወዳ ወይ በእናንተ መካከል እንደ ሰዓት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል ወገኖቼ ፈተና ጸጋ አለበት ፈተና ኃይል አለበት ፈተና ክብር አለበት ኢየሱስ ክርስቶስ ጌታ ነው የምናልፍበት ፈተናዎች የምናልፍበት መከራዎች ሳፈሪንግ ወገኖቼ በዛው ውስጥ የእግዚአብሔር ጸጋ አለ በዛ ውስጥ የእግዚአብሔር ኃይል አለ በዛው ውስጥ የእግዚአብሔር ክብር አለ ክብር ለጌታ ይሁን እንደምናውቀው የሰው ህይወት ብርቱ ሰልፍ ነው ይላል መጽሐፍ ቅዱስ ኢዮብ ላይ ሲናገር በምድር ላይ የሰው ህይወት ብርቱ ሰልፍ አይደለምን ብሎ ይጠይቀናል የሰው ህይወት ብርቱ ሰልፍ ነው ከመወለዱ ጀምሮ ከዚህ ምድር እስከሚሰናበት ድረስ በተለያየ ሳፈሪንግ ውስጥ ያልፋል መከራው ውስጥ ያልፋል ብርቱ ሰልፍ ነው የሰው ህይወት የሰው ህይወት ዝም ብሎ እንደተወለደ እልል እንደሚባልለትም አይደለም አክቸዋሊ አባባል ነው መሰለኝ እንግዲህ ጻልጅ ሲወለድ ገና ሲያለቅሳሉ መከራ ውስጥ እንደመጣ አስቦ ነው ይላሉ እንግዲህ መላክት ሹክ ብሎት እንደሆነ አላቅም እና ገና ሲወለዱ ያለቅ ሳሉ የሱስ ጌታ ነው ለእኛ ደስታ ነው ምክንያቱም ካላለቀሰ ብዙ ነገር ኮምፕሊኬሽን አለው ብለው ስለሚሉ እንደውም በደንብ ነው ሊያስለቅሱት የሚፈልጉ ያላለቀሰውን ስለዚህ የሰው ህይወት ገና ከመወለዱ ጀምሮ ብርቱ ሰልፍ ነው አማኝም ብንሆን ፈተና መከራ በህይወታችን አለ መጽሐፍ ቅዱሳችን እንደሚነግረን ስንድን ጌታ ከፈተና ነፃ ናችሁ አላለንም ኢየሱስ ክርስቶስ ጌታ አሜን ነው ወገኖች ስንድን ጌታ ኢየሱስ ክርስቶስ ጋር አልተፈራረምንም መከራ የለባችሁም የሚል ከእሱ ጋር ውል የለንም እንደውም መጽሐፍ ቅዱሳችን ወይም ጌታ ኢየሱስ ክርስቶስ የተናገረን ዮሐንስ 3 ላይ በብዛት ብዙ ቦታ ላይ ተናግሯል እኔ ግን ከሰዓት የተነሳ የተወሰነውን ላምበብ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያቸዋለሁ ያቸዋለሁ አክቹዋሊ ይሄ ሁለቱ ሀሳብ በፍጹም የሚቃረን ሀሳብ ይመስላል በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያቸዋለሁ በአለም ሳላችሁ ደግሞ መከራ አለባችሁ ነገር ግን አይዟችሁ እኔ አለምን አሸንፊዋለሁ አሌሉያ ወገኖች ከጌታ ጋራ ልክ ስንመጣ ወይም ጌታ እሱ በህይወታችን ላይ ሲመጣ አንድ ትልቁን ነገር የነገረን መከራ አለባችሁ ፈተና አለባችሁ ኢየሱስ ክርስቶስ ጌታ ዛሬ ዋና ሀሳብ ልናገርበት የፈለግኩት የፈተናና የመከራ አስተሳሰባችን እንዲቀየር ነው መከራን የምናይበት ፈተናን የምናይበት እይታ እንዲቀየር ነው ዛሬ በዚህ ሰዓት በነዚህ ምናልባት አአምት 50 ደቂቃዎች ውስጥ ይሄንን ጌታ በልባችሁ እንዲያስቀምጥ ነው የምፈልግ የፈተናና የመከራ አመለካከት እይታችን እንዲቀየር ነው ክብር ለጌታ ይሁን አማኝ ፈተና አለበት ዮሐንስ አአት አንድ ምዕራፍ ወደ ኋላ 18ም ላይ አለም ቢጠላችሁ ከናንተ በፊት እኔን እንደጠላችሁ ቁ ከአለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ በጣም የገረመኝ ብትሆኑ አያችሁ ዓለማዊ ብትሆኑ ችግር የለውም ግን አሁን አደላችሁም እንግዲህ ወገኖቼ አለመሆን ራሱ ፈተና ምልክት ነው ማለት ነው ከጌታ ጋር መሆናችን ምልክታችን ነው ፈተናዎችና መከራዎች በህይወታችን ላይ ሲመጡ በጌታ መሆናችን ምልክቶች ናቸው በአለም አለመሆናችን ደግሞ ምልክቱ ነው ኢየሱስ ክርስቶስ ጌታ ነው ብትሆኑ አለም የራሱ የሆነውን ይወድ ነበረ ነገር ግን እኔ ከአለም መረትኳችሁ እንጂ ከአለም ስለ አይደላችሁ ስለዚህ አለም ይጠላችኋል የተጠላችሁ ናችሁ አትወደዱም በዓለም ሳላችሁ የአለም ስላልሆናችሁ የኔ በመሆናችሁ ብቻ ትጠላላችሁ ባሪያ ከጌታ አይበልጥም ብዬ ነገርኳችሁ ቃል አስቡ እኔን አሳደው አሳደውኝ እንደሆነ እናንተ ደግሞ ያሳደዷችኋል አሁን ይሄ ምልክቱ ነው አያችሁ የጌታ የመሆናችን ምልክቱ ይሄ ነው መቼም እኛ የሰላም ሰዎች ነን ይህን ስናገር ሚስ አንደርስታንድ እንዳልደረግ አብረን ከዓለም ጋራ ጋር በጣም ተስማምተን ከኖርን ትክክል አይደለም አየ ተስማምተ ልትኖር አትችልም ገብቷቸዋል ምክንያቱም ወገኖቼ የሚያጣላ ነገር ጌታ አስቀምጧል እሳት ልጭር ነው የመጣወት ብሏል ከናተ ከአባት ከእህት ከወንድም እንኳን ጋራ በሰላም እንድትኖር ጌታ ይሄን ህይወት አልሰጠም። ሰላም ስል እኛ የሰላም ሰዎች ነን ነገር ግን የጌታ በመሆናችን ጌታን ምልክት ይዘን ስለምንሄድ በጨለማ ያለውን ስራ ስለምንገልጠው ከነሱ ጋራ ስለማንተባበር ህይወት እሱ እንደሆነ ስለምንመሰክር ስለምንነግራቸው ተቃቅፈን መሄድ አንችልም ኢየሱስ ጌታ ነው ጌታ የተባረከ ይሆ ምክንያቱም እንደሆኑ እንደዚህ ላል ቃሌን ጠብቀው እንደሆነ ቃላችሁን ደግሞ ይጠብቃሉ ዳሩ ግን የላከኝን አያውቁም እና ይህን ሁሉ ስለ ስሜ ያደርጉባቸዋል ኢየሱስ ጌታ ነው ዶን ቢ ወገኖቼ የጌታን ነገር ስትኖሩ አይ ስትሉ በስራችሁ ቦታ ኖ ስትሉ ጌታ አይወድም ይሄ ሆነ የግብረ ገብ ሰው ብቻ ለመሆን አይደለም ግን ጌታ እንደሚፈልገው ስትኖሩ ሰዎች ይጠሏቸዋል ኢየሱስ ጌታ ነው እሱ አዳኝ ነው ካላችሁ ትጠላላችሁ ኢየሱስ ክርስቶስ ጌታ ነው አሜን ወገኖች ትጠላላችሁ ስለዚህ ወገኖቼ በአማኝም ህይወት ፈተና አለ ነው መከራ አለ ሳፈሪንግ አለ ዛሬ ምፈልገው ይሄንን ነው የፈተናና የመከራን እይታዎቻችንን መቀየር ነው ምፈልገው በጣም የገረመኝ ነገር ይሄ ጌታ ሲኖር ብቻ ተናግሮት የቀረ ነገር እንዳይሆን ራይ ላይ መጣና ለዮሐንስ እንደዚህ ብሎ ነገረው መልእክትን ለቤተክርስቲያን ሲሰጠው ለአብያተ ክርስቲያና ለሰባቱ አብያተ ክርስቲያና ሲሰጠው ለሰምሬስ ቤተክርስቲያን ቅዱሳን የተናገራቸው ቃል አለ ራእይ ሁለት ላይ ዘእስከ 10 ጀምሮ መከራህን ድህነትህን አውቃለው ራእይ ላይ መቶ ነው ማለት እዛ ጋር ብቻ አይደለም ሐዋርያት ጋር የሚያልቅ ብቻ አይደለም መከራህን ድህነትህን ፈተናህን ችግርህን አውቃለው ክርስትና ፈተና አለበት መከራ አለበት ክርስትና ክርስቶስን ስንኖረው መከራ እንደኔ የሚሸሽ የለም ወገኖች አልወድም ግን በጣም በእውነት ነው ምላችሁ በጌታ ገና በጌታ ሳለው በጣም የማልወደው ነገር መከራ ነው ከዛ ሳየው ሳየው የማይለቅ ጉዳይ ስለዚህ እኔ ነኝ መቀየር ያለብኝ በእውነት ነው ምላችሁ ስለዚህ መቀየር አለብኝ አው በእውነት ማን ለነገሩ የምትወዱ ካላችሁ እኔ እንጃ ግን በቃ አሁን እኛ ማወቅ አለብን በዓለም ሳለን መከራ አለብን ፈተና አለብን እውነት ክርስቶስን ከኖር ነው እንፈተናለን እውነት ክርስቶስን ከኖር ነው ሳፈሪንግ ይመጣል ሳፈር እናረጋለን ኢየሱስ ክርስቶስ ጌታ ነው ነገር ግን ደስ የሚለው ፎነቲንግ አይደለም እኔ ይገርመኛል አብሶ በጦርነት በተለያየ ነገር ሰው የሚያልቀው ይገርመኛል በቃ በጣም ይደንቀኛል ታውቃላችሁ? አንዳንዶች ጀነራሎች ምናምን በቃ የሆነ ህንፃ ሀውልት ይሰራላቸው እኔ በጣም ይገርመኛል ሚሊየን ሚሊየን ህዝብ አልቋል ሚሊየን አልቀዋል እስከ ዛሬ ማ ምን እንደሆነ እንኳን አይታወቅም አንዳንዴ አኖን ሶልጀር አደለም የሚባለው በሁለተኛው ዓለም ጦርነት ላይ ላኖን ሶልጀር ተብሎ ሀውልት ተሰርቷል በቃ እስከ ስማቸው እንኳን እማ ይገርመኛል ወገኔ አንተ ግን የምታልፍበት መከራ በጌታ የታወቀ ነው ፎ ነንግ አደለም ሳፈር የምታደረገው ፈተና ውስጥ ስትገባ ለከንቱ አይደለም እግዚአብሔር በዛ ውስጥ ቅድም እንዳነበኩት አረስታችን ፀጋ ኃይል ክብር አለበት ኢየሱስ ክርስቶስ ጌታ ነው ስለ ጌታ ነው አክሊል አለበት ክብር አለበት ሙገሳ አለበት ምስጋና አለበት ክብር ለጌታ ይሁን ሃሌሉያ ስለዚህ ወገኖቼ መከራህን ድህነት እናውቃለሁ ነገር ግን ባለጠጋነ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድነን አይሁድነን የሚሉት የሚያስ የሚያሳድዱህን የሚሰድቡውን ስድብ አውቃለሁ ልትቀበለው ያለህን መከራ አትፍራ አፍር ምን ያደረገለት በቃ አትፍራ ራይ ላይ ሄዶው ነው እንግዲ የመጨረሻ መጽሐፋችን ምንድን ነው ራይ ነው ስለዚህ ወገኖቼ በእኛም ዘመን ክርስቶስን ሊኖሩ የሚወዱ ይሰደዳሉ ኢየሱስ ጌታ ነው እንግዲህ የመከራ ዝርዝር የፈተና ዝርዝር ዛሬ አልናገብ ብዙ ጊዜ በዚህ በተለያየ መንገድ ተምረናል እሱን አደለም ዛሬ መከራን የምናይበት እይታ መቀየር አለበት ብዙ ጊዜ መከራን የምናይበት በሰው በሆነ አስተሳሰብ ነው በሰው በሆነ አመለካከት ነው የምናየው ልክ እንደ ዓለም ሰው እንደሚያየው መከራዎቻችንና ፈተናዎቻችንን ስናይ ችግር አለ በአስተሳሰባችን ማን ሪዘንግ ገባችሁ ፈተና እንደዚህ ፈተና እንደዚህ መከራ እንደዚህ እያለን በዚህ አይምሮ ካየ ነው ወገኖቼ ዊስትራግል በጣም ለህይወታችን ከባድ የሚሆን ነገር ነው የሚሆነው አያቹ በኛ በሰውኛ አስተሳሰቡ የናይበት በእኛ እይታ የምናይበት ከሆነ መከራ የሚያደርሰውን ያለውን የሚፈጥረውን ፔን እንጂ ከዚ ያለፈ ማየት አንችልም ልድገመው ይሄንን ሚስ አርጋችሁት ከሆነ ፈተና የሚያመጣውን በሰው አስተሳሰብና በሰው በውጭ ባለ ልክ እንደ ዓለማዊ ሰው የምናየው ከሆነ መከራና ፈተና ወገኖቼ የምናየው ፔኑን መከራ ያመጣውን ፔን መከራ ያመጣውን ህመም ብቻ እንጂ ከዚ ያለፈ ማየት አንችልም ከዛ ያለፈማ ስታይ ጸጋ ይገለጣል ከዛ ያለፈማ ነገር ስታይ ውስጡ እነሆ ይሄ ዝናብ እንደሌለው ደመና አይደለም ሃሌሉያ ዝናብ የሌለው ደመና አለ አይደል ብሎ አንዴ በቃ ዝናብ ማይዘምዘም ብሎ ያልፋል እንደዛ አይደለም በውስጡ ጸጋ አለ በውስጡ ኃይል አለ በውስጡ ክብር አለ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ስለዚህ ጴጥሮስ አንደኛ ጴጥሮስ 1 6 ስድስት እስከ 7 እንደዚህ ብሎ የተናገረን ቅድም ያነበብኩት በዚህ እጅግ ደስ ይላቸዋል ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ዝናቸዋል ሐዋርያትን መከራ ብቻ ብለው አይደለም የሚሉን ፈተና ብቻ ብለው አደለም የሚሉን ው በዚህ እጅግ ደስ ይላቸኋል ነገር ግን በእሳት ምንም ቢፈተን ከሚጠፋ ወድቅ ይልቅ አብልጦ የሚከብር ምን አይነት ነገር ነው አያቸው ይሄን ማየት የሚችል የተገለጠለት ሰው ነው ከህመሙ በላይ ማየት የሚችል ሰው ነው ሰማያዊውን ነገር መንፈሳዊን ነገር ማየት የሚችል ነው ይሄን ማለት የሚችለው አያቸው እኛ ብቻ እዚህ ላይ እኮ ይናገራል ይፈትናል ከባድ ነው መከራው ከባድ ነው ግን እሱም ብቻ የምናስብ ከሆነ ሊመጣ ያለውን ጸጋ ጋር እንተላለፋለን ሊመጣ ካለው ሀይል ጋር እንተላለፋለን ሊመጣ ካለው ክብር ጋር እንተላለፋለን ስለዚህ ዛሬ እግዚአብሔር እይታችንን ይቀይርልን አሜን ወገኖቼ የፈተና እይቶቻችንን እግዚአብሔር ይቀይርልን ሃሌሉያ አየ ፈተናው ከሚያመጣው ፔን ይልቅ ከፊታቸው ያለውን ክብር ይበልጣል ይላሉ እነማ አማኞች እነማ ወንድሞቻችን ጴጥሮስ ሐዋርያ ምናምን ካልን አያችሁ ሐዋርያ የሚለው በራሱ ይዞ የሚመጣው ነገር ያለ ይመስለናል ግን ወንድሞች ናቸው እንደኔው የሚነሱ እንደ እንደኔው የሚደክሙ እንደኛው ሰው ነበር ይላል አለ ኤልያስ አያችሁ ወገኖቼ እነሱ ግን ፈተናው ከሚያመጣው ፔን ይልቅ ከፊታቸው ያለውን ክብር ይበልጣል ስፕሪቹዋል ቤነፊቱን ያዩ ነበረ ሃሌሉያ እግዚአብሔር ይርዳን እስቲ አሜን በሉ መንፈሳዊውን ነገር ማየት የምትችሉበት አይን እግዚአብሔር ይስጣችሁ አሜን ወገኖቼ ፈተና ሲመጣባችሁ ፔኑን ብቻ እንዳታዩ የሚያልፍባችሁን እሳት ብቻ እንዳታዩ ከእሳቱ ጀርባ እግዚአብሔር ሊመጣ እንዳለ አስቡ አይተነዋል ይሄ እኮ የዳሰስኩትን ነው የምነግራችሁ ያየሁትን ነው የምነግራችሁ ለጥቂት ጊዜ ነው ወገኖቼ ክብር ለጌታ ይሁን ፔኑን ብቻ የምናይ ከሆነ አንድ ነገር ልንገራችሁ በጣም ከባዱን ነገር ው ይሄን ስሙኝ ጆሮችሁን ስጡኝ በፈተና ውስጥ ትልቁ ችግር ፈተናውና መከራ የሚፈጥረውን ፔን የሚፈጥረውን ህመም ብቻ የምትሰሙ ከሆነ እዛ ላይ ፎከስ የምታደርጉ ከሆነ አላስፈላጊ በፈተና ውስጥ የሌለ ፕሮግራም በእናንተ ውስጥ መከናወን ይጀምራል እስራኤል ሲወጣ አንዱ ትልቁ ነገር ነው የተባለው ተወርሳለ አይደለ አሜን ከግብፅ ሲያወጣው ምንድን ነው ተወርሳለ ኮን ወደ ተስፋይቱ ምድር ምን ነው በመንገድ ግን አንዳንድ ፈተናዎች ገጠሟቸው የሚያዩት የዛችን ሰዓት ፔን ብቻ ነበር የሚያዩት ተጠማን ነበረ ለጥቂት ጊዜ በጣም ያጉረመርቡ ነበረ ወገኖቼ ቀላል አልነበረም ጉዟቸው ከፈሮን ጀምሮ እስከሚገቡ ድረስ ቀላል አልነበረም ከፈርዖን እጅ ራሱ መላቀቅ ቀላል አይደለም ነገር ግን ወገኖቼ በጣም የገረመኝ ነገር ፕሮግራም ውስጥ የሌለ በፈተናው ፈተናው ራሱ ይሄ ተጠማን የሚሉት ተራብን የሚሉት ስጋ ማረን ምና እነዚህ አሁን ገባችሁ ከነዚህ አሁን ሲሄዱ ልብሳቸው አልቅም ጫማቸው አላለቀም የእግዚአብሔር ደመና ነበረ ከፊታቸው በቀን በማታ እነዚህ ሁሉ ፕሮግራሞች ናቸው በእግዚአብሔር ፕሮግራም እየሄዱ ነው ነገር ግን አለ ፕሮግራም መሄድ ጀመሩ ፈተናውን ሲያጉረመርሙ መከራውን ሲያጉረመርሙ እግዚአብሔር ተቆጣ በቃኛለ። አይገቡም የሚል ፕሮግራም የለውም ነበር እግዚአብሔር አይገቡም የሚል ፕሮግራም የለውም ወገኖቼ አርባ ዓመት የመዞር ፕሮግራም የለውም ነበር እግዚአብሔር የጥቂት ቀን ጉዞ ላይ ነገር ግን ጨመሩ አመት ሁለት ዓመት አስር ሀያ አርባ ዓመት ፕሮግራም ውስጥ የሌለ ነገር በህይወታቸው መምጣት ጀመር ወገኖቼ ይሄ ልላችሁ ነው በፔናቹ ውስጥ ፎከስ ስታደርጉ ከዛ በኋላ በእናንተ ህይወት ከፔኑ የተነሳ የምትናገሩት የምታጉረመርሙት ፈቀቅ የምትሉ ከእግዚአብሔር ህልውና ጸሎት ስታቆሙ ቃሉም ማንበብ ህብረት ማድረግ የተለያየ ነገር አገልግሎታችሁን ቆጠብ ስታደርጉ ወገኖቼ የሌለ ፕሮግራም ውስጥ የሌለ ነገር በፊታችሁ ይመጣል አግኝታችሁኛል ወገኖች ፔኑ ከሚፈጥረው የተነሳ ወገኖቼ ፕሮግራም ውስጥ የሌለ እግዚአብሔር ፈተናውን እኮ ሲፈቅድ ዝም ብሎ ሲያይ ልጆቼ በዛው ውስጥ ድል ነስተው ይወጣሉ ያከብሩኛል አይኖ መና ነው ይበሉት ስጋ ይበሉ አይኖ የተለያየ ጠላቶች ከፊቶቻ እኔ ግን ከፊታቸው ይወጣል። እንሆ ኤርትራ ባህር ከፍልላቸዋላሸ ይሄ እምነት የሆናቸውና ዮርዳኖስ ላይ ሲደርሱ አሁን አያጉረመርሙ ይሄ ነው ፕሮግራሙየእግዚአብሔር ነገር ግን ሲያጉረመርሙ አይገቡም አለ እኔ በጣም የሚያስፈራኝ ቃል በቃ አይገቡ ሙሴ ባክሲል በቃ ይሄዱ እሺ አይገቧትም ግን አለ ነገር ግን በጣም የደነቀኝ እነ ግን እነ ካሌብ ግን ፈተናውን የሚያዩበት እይታ ሴም ነው ወገኖቼ አንዳንዴ ልንገራችሁ እህቶቻችሁና ወንድሞቻችሁ ዘ ሴም አይነት አንዱ ምናልባት የሚያልፍበት መከራ ከአንዱ ይለይ ይሆናል እንጂ እያለፉ ነው እያለፉ ነው ነገር ግን የሚገርመው ነገር እነ ካሌብ እነ እያሱ ዘ ሴም ቲንግ ነው የገጠማቸው ኒፍሌም ከፊት አለ ብዙ ነገር ነው እንደለእነሱ የሆነ ቀይ ምንጣፍ የለም ሲራቡ ይራባሉ አደለን እንዴ ሲጠሙ ይጠማሉ እያሱ ምንድን ካሌ ነው የተደረገለት እኩል እኮ ነው የተደረገላቸው ነገር ግን ኖኖኖኖኖ እግዚአብሔር የነገረን ተወርሳላችሁ የሚል ነው እንገባለን እንወርሳለን እንደ እንጀራ የሆኑልናል ያንን ነበረ በፈተና ውስጥ ያለ ፕሮግራሙ የገባውን የእስራኤልን የሌሎችን እጣ እነሱ ላይ ሳይሆን ታያላችሁ ሁለቱ ብቻ ገቡ ኢየሱስ ጌታ ነው የእግዚአብሔርን ክብር ማየት ትፈልጋላችሁ ወገኖች የእግዚአብሔርን ማዳን አጉረምርምህ ማዳን አታመጣ ይሄ ነግርሃል እግዚአብሔር አሰራሩ አይደለም በፈተናው ውስጥ አጉረምርመን አጉረምርመን ከእግዚአብሔር ነገር እየራቅን እየቆጠብን በቃኝ ማገልገሌ ለምንድን ነው አሉ ኮ እስራኤል የተለያዩ ነገሮችን ስትወስን ፕሮግራም ውስጥ የሌለ ነገር እየመጣ ነው ከፔኑ የተነሳ እይታቸው ተበላሽ ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ልትገድለን አወጣ በውሃ ጥም ከግብፅ አወጣህን እግዚአብሔር እንዲህ ያለ በግብፅ ምድር በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ ያዩ እነዚህ ሰዎች ሁሉ አስር ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸው ምድር አያዩም የሚል ፕሮግራም የለውም እግዚአብሔር እምፈራው ወገኖቼ ክብርህ እያልኩ የምጠይቀው ክብር ምናልባት እኔን እየጠበቀ እንዳይሆን የሆነች ልንት ነገር ወጋ ሲያደርገኝ ሳፈገፍግ የሆነ ነገር ተሳ ቦታ ስቀይር የሆነ ነገር ስል በቃ እንደዚሁ ፕሮግራም ውስጥ የሌለ ነገር እየገጠመኝ ወይም እየገጠመን እግዚአብሔር ወደ ክብር እንዳንሄድ ያደርገናል። ወገኖቼ እይታዎቻችን ሊቀየሩ ያስፈልጋሉ ዛሬ ጌታ እይታን ይቀይራል ስለ ፈተና ያለን እይታ ይቀየራል አምናለሁ እኔ ወገኖቼ አምናለሁ በዚህ ቃል አያችሁ ኢየሱስ ክርስቶስ እንዲሁ እይታችን በአለም አስተሳሰብ ብቻ ቢሆን እንደ ኢየሱስ እንደ ኢየሱስ ሰው ሁሉ በፊትም ብያ ደረት እናቶች ደረት የሚደቁለት በሰላ ሶስት አመቱ ወየው ምን ነው ትንሽ እንኳን ቢቀጥል? የሚገርመው ነገር ይሄ እኮ ኢየሱስ እኮ የስንቶችን ቤት እኳ አሳርፏል የስንቱን እኮ እንባ አብሷል ሊቀብሩ የሄዱትን አንድያ ልጃቸውን አስነስቶ ያስኪዶላቸዋል አብልቷቸዋል አጠጥቷቸዋል ይሄማ መሰቀል የለበትም ይሄማ መንከራተት የለበትም እግዚአብሔር ዛሬ እይታዎቻችንን ይቀይር ጴጥሮስ እንኳን ኖ ይሄ አይሁንብ ወደ መስቀል እንደሚሄድ ሲነግረው ዞር በል አንተ ሴጣን ከኋላ ያለ አያቸው ወስዶ ሊገስጸው ፈለገ ጌታ ወገኖቼ ሊመጣ ያለውን ፈተና ሊጠጣ ጽዋ ተዘጋጀ ያ ፈተና ወገኖቼ በጣም የሚገርመው መስቀል መስቀል ለኢየሱስ አይገባውም ነበር መስቀል ለኢየሱስ አይገባውም ንጹህ ሰው ነው ፈዋሽ ነው አዳኝ ነው ነገር ግን ያለ ደም ስሬት የለም ስለዚህ ዋና የመጣበት አላማ መስቀል ላይ መንጠልጠል ነበረበት ለምን ብትሉ ኢየሱስ እንደዛ ዞርበል አንተ ሰይጣን እያለ እሰቀላለሁ ይሄዳለሁ እሞታለሁ የሚለው ከበስተጀርባ ጌታ ሊሰራ ያለውን አይቶ ነበረ። ብዙዎች በዚህ ፈተና በዚህ መከራ ብዙዎች ስለሚድኑ ኢየሱስ ክርስቶስ ጌታ ነው አያችሁ መስቀልን በእንደዚህ እይታ ካላየ ነው የምንወዳቸው የተሰቀሉበት ምን ነው ብቻ ነው የምንለው አያችሁ? ለምን ብቻ ነው የምንለው ነገር ግን በመስቀሉ ሞት እኛ ድነናል በመስቀሉ ሞት ብዙዎች ድነዋል ኢየሱስ ክርስቶስ ጌታ በመገረፉ ቁስል ታቃላችሁ ኢየሱስ የተገረፈው አንድ ፊልም ለማየት ገብቼ ያልቻልኩት ማየት እሱን ነው ኢየሱስን ሲገርፉት ማለት በሙቪው ላይ በቃ ላ እና በጣም በጣም ይተናነቀኝ ነበር ያ ሁሉ ስናየው እንዴት ብለን ሰላማዊ ሰልፍ የሚያስወጣ ነው ነገር ግን ለአንተው ነው ለእኔው ነው ኢየሱስ ይህን አይቶ በመስቀል ላይ ተፈጸመ አለ ኢየሱስ ጌታ ነው። በድካም ተሰቅሏልና ይላል አያችሁ ነገር ግን በእግዚአብሔር ኃይል በህይወት ይኖራል እኛም ደግሞ ይላል ከእርሱ ጋር እንደክማለንና ማለት ፈተና ውስጥ እንገባለን በተለያየ ነገር ውስጥ እናልፋለን ነገር ግን ስለናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር ደግሞ በህይወት እንኖራለን አለ ሁለተኛ ቆሮንጦስ 13 አራት ላይ ሐዋርያ ጳውሎስ እንዴት የመስቀል መንገድ ያልፋል እንዴት ይገረፋል ይሰቀላል እንዴት ይሞታል የምንላቸው እነዚህ ነገሮች በሙሉ በነፊት ነበራቸው ለብዙዎች መዳን ነበር ኢየሱስ ጌታ ነው ጳውሎስም እንደዛ ነው ቅድም ያነበብኩት ላይ ወገኖቼ ጳውሎስ እይታው የሚገርም እይታ ነው ጳውሎስ እኮ ጨርቁ ወገኖቼ ጨርቁን የሚሻሙበት እስኪገባ ከተማ የሚጠበቅ ግን ጳውሎስ እኔ እንጃ በጣም የሚገርመው ድል ጳውሎስ ገጠሙ ድል አደረገው ከሚባል ያልተናነሰ መከራው ተጽፏል ፈተናው ተጽፏል ነገር ግን ልዩነቱ ምንድን ነው ብትሉኝ እሱ የሚያይበት እይታ እሱ የሚያይበት እይታ ለየት ይላል ለዚህ ነው በመገለጡ ታላቅነት እንዳልታበይ በስጋይ መውጊያ እርሱም የሚጎስመኝ የሴጣን መልእክተኛ ተሰጠኝ ይልና ይኸውም እንዳልታበይ ነው እንዳልታበይ ነው ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩ እርሱም እንደዚህ አለኛለ ጸጋዬ ይበቃሃል ኃይሌ በድካም ይገለጣል አሌሉያ እኔ ይህ ሰው በጣም ነው ኮሚገርሙ አንዳንድ ሁሌ ብዙ ቦታ ተናግር እንዴ እነ ጳውሎስ አንዳንድ የሚጽፉት እንዴት ነው እነሱ ሰው አይደሉ እንዴ ዛሬ እኛ ጋር ሲመጣ አቃተን እንዴት ነው ወገኖች ምንገባች እ እይታቸው እዚህ ጋር ሀይሌ በድካሜ እንደ እኛን ለማነቃቃት ወይም ሰሚውን ይህን የሚያነባውን ለማነቃቃት ይሆን አይደለም ወገኖች ጸጋዬ በቃል ሀይሌ በድካም ይፈጸማል አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ ወዳል ዋው እይታው ተቀየረ የጳውሎስ እይታ ወገኖቼ እንደ ሰው ዝም ብሎ ማንኛውም ሰው በመከራ ውስጥ ሲያልፍ በችግር ውስጥ ሲያልፍ በፈተና ውስጥ ሲያልፍ እንደሚያየው አልነበረም እይታው መንፈሳዊ ነው ስፒሪቹዋል ቤኔፊቱን ያይ ነበር እግዚአብሔር እንደዚህ ያደርጋችሁ ስፒሪቹዋል ቤኔፊቱን የምታዩበትን እይታ እግዚአብሔር ይስጣችሁ አሜን ወገኖች ከዛ ውስጥ ሊመጣ ያለውን ነገር መንፈሳዊ ነገር እግዚአብሔር ያብራላችሁ ሃሌሉያ ኢየሱስ ጌታ ነው ለምካ ስለዚህ ስለ ክርስቶስ በድካም በመንገላታት በችግር በስደትም በጭንቀትም ዘረዘራቸው እኮ በቃ እንዳለ ዘረዘራቸው ደስ ይለኛል አለና ስደክም ያን ጊዜ ኃይለኛ ነኝና ሃሌሉያ የሚገርም ነገር ነው ፈተናዎቹን የሚያይበት እይታ የተቀየረ ነው እህቴ በህይወትሽ ላይ የሚያልፈው ፔን የሚያልፈው suffering የምታልፊበት ፈተና ችግር እሱም ብቻ የምታደምጪ ከሆነ ዛሬ እይታሽን ዛሬ ወንድሜ ፔኑም ብቻ እንደው በቃ የሚደርስብህን እንደ ወየው እንደው በቃ እንደው የምትለውን ዛሬ በሰውኛ እይታ የምታይበትን እግዚአብሔር ይቀይርልህ አሜን ወገኖች ሃሌሉያ መከራ ትዕግስትን እንዲያደርግ ትግስትን ፈተናን ፈተናም ተስፋን እንዲያደርግ አያወቅን በመከራችን ደግሞ እንመካለን ገርመኛል ይሄ ይገርመኛል ጳውሎስ ሮሜ 5 ከሶስት ጀምሮ እስከ 4 በመከራ ሰው ይመካል ለምን ነው የሚመካው ብላችሁ አጠይቁ መጽሐፍ ቅዱሳቸውን ስታነብኩ እንደዛ ነው ማለት you have ለምን ለምን እንደ ለምን እንደው የሚመካው ለኔ እኔን እንደው እንት እሳት ውስጥ ተወርውሬ እንድገባ ፈልጎ ነው ወይስ ምንድነው እመካለው አለ ሐዋርያ ጳውሎስ ምክንያቱም ምንድነው ጸጋ አለበት ሀይል አለበት ክብር አለበት ወገኖች ኢየሱስ ክርስቶስ ጌታ ነው ዛሬ እንደዚህ የምናይበትን ጸጋ እግዚአብሔር ያብዛልን በእውነት ኢየሱስ ጌታ ነው ጳውሎስ ስለ ፈተናው ድካም እይታው ነው የተቀየረው እንደ አንድ ሰው በቃ እንደው እንደ ሰው አንድ ትልቅ ነገር እንደመጣበት እግዚአብሔር እንደረሳው አንዳንዴ አማኞች በጣም ይገርመኛል በቃ እግዚአብሔር የጣለን እግዚአብሔር የረሳን እግዚአብሔር የተወን ይገርመኛል ይገርመኛል ቁጭ ብለን ጸሎት ቦታ ላይ የምንናገራቸው ነገሮች ይገርመኛል ከራሴ ጀምሮ ነው ምለው ምን ነው ምን ነው ምን ነው እስቲና ሐዋርያ ጳውሎስን እናንበባቸው ይነበቡ ምን ነው ተውከኝ ያውም ደግሞ አንድ እህት እኮናት በቃ የሆነ ነገር ወይም አንድ ወንድም የሆነ ነገር ምን እሳት ውስጥ እኮ ሊገቡ የታመኑ ነበሩ እሳት ውስጥ እያዩ እሳት ውስጥ ሊገቡ እሳት ውስጥ ሊገቡ እና አብድናጎም እንደሚሳቀ እሳት ውስጥ ሊገቡ እንቢ አንሰግድም አንሰግድም ፈተናዎቻችን ራሱ መመርመራል አሁን እዛ ውስጥ አልጋም ብዙ ጊዜ ፓስተር አስተምሮናል ፈተና ራሱ የምንላቸው ነገሮች በራሱ መታየት አለባቸው ነገር ግን ስለ ክርስቶስ ስትነቀፍ ስለ ክርስቶስ ስትቆም በእውነት ላይ ትገፋለ የዛኔ እንዳታለቅስ የዛኔ ፀጋውን አስብ የዛኔ ሊገለጥ ያለውን የእግዚአብሔርን ኃይል አስብ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ስለዚህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ ወዳለሁ አለ በዚህ እጅግ ይጽናና ይበረታ ነበር አልፎም በድካሙ እንዲመካ አርጎት ነበረ የሚገርም ጳውሎስ ይህን ተናግሬ ቀጥላል ጳውሎስ በጣም የገረመኝ ነገር አንዳንዴ በዚህ አንዳንዴ በዚህ ያያል እይታውን የፈተናው እይታ እርሱንና የትንሳኤውን ሀይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሳኤ ልደርስ ቢሆንልኝ በሞቱ እንኳን እንድመስለው እመኛለ ኤክስፒሪንስ ማድረግ የሚፈልገው ነገር ነበር አይሜ ፓወር ኦፍ የሞትን የሚመኘው ተስፋ ቆርጦ አይደለም ወገኖች ነገር ግን በቃ በዛ ውስጥ ያለውን የእግዚአብሔርን ሀይል ያይ ዘንድ ነው መንፈሳዊ ሰው መከራ ፈተና ይኖርበታል እንደው ችግር መከራ ፈተና የግድ የኃጢአት መሆን የኃጢአት ምሳሌ ወይም ደግሞ ኃጢአት የደረሰበት ሰው ምሳሌ አይደለም አለበለዚያ ሐዋርያትን በሙሉ ከሆንነን ቁጫልን አይደለም በቃ ስለ ሰው አንዳንዴ ወገኖቼ ባለፈውም እዚህ ተምረናል። ሰው አታቁም የሚያልፍበትን ቶሎ ተብሎ ከዚህ የተነሳ እዚህ ሰው ላይ እንዲመጣ እንዳንል ኢየሱስ ጌታ ነው ምክንያቱም የጻድቅ መከራቸው ብዙ ነው ይለናላ መጽሐፍ ቅዱስ ኢየሱስ ብዙ ጊዜ ሲናገር መከራ አለባቸው ስለ ስሜ ስለ ብዙ ነገር ስለ እውነት ቃል ስትቆሙ የተጠላችሁ ትሆናላችሁ ብሎናል ስለዚህ በብዙ አይነት ሰው መከራ ውስጥ ሊያልፍ ይችላል ስለዚህ ቶሎ ብለን ወደዛ እንዳንገባ ስለዚህ እንዴት ልዩ እንዴት እንዴት ልይ እንዴት ላርግ እንዴት ልሁን እዚህ ላይ ስትመለከቱ ቅድም አንደኛ ጴጥሮስ አራት ከ12 እስከ 16 ላይ እይታዬ እንዲቀየር ምን ላድርግ በጣም አጭር የሆኑ አራት ሀሳቦች እናገራለሁ አጭር ናቸው መጽሐፍ ቅዱሱ ሲነግረን አንደኛ ድንቅ ነገር እንደመጣባችሁ አትቁጠሩ ይሄ ነው አንዱ ትልቁ ችግር እይታችንን የሚያበላሽብን የፈተና ወይም ደግሞ የችግሩን እይታ የሚያበላሽብን እንዳና የመንፈሳዊውን ነገር እንዳና የሚያደርገን በቃ ድንቅ እንደመጣብን እንደው የሆነ ነገር በጣም የሚገርመው በቃ ማት እንደመጣብህ እንዳትቆጥር አሜን ወገኖች እንደው እግዚአብሔር ከመላእክቱ ጋር ተባብሮ የተነሳብህ አድርጋት ትውሰድ። ወይ አንድ ሰው ጋር አይዟችሁ በዚህ አይደለም ሩቅ ነው ሩቅ ነው አይዟችሁ በስልክ ነው እና ጽብ እየሰማሁት ይው በቃ በእውነት እኔ በሆን አለቀልኝ የሚያወራልኝ ነገር ክብደቱ ልነግራቸው አልችል እግዚአብሔር መላእክቱን አደለም ቅዱሳንን አሰባስቦ እሱ ላይ የወረደ ነው የሚመስለው እንዴ ብራዘር ሆልዶን አልኩት በጣም ጌታ ይወድሃል አልኩት ምን ማለት ነው ጌታ ይወደሃል እኔ አሁን ሌላ ምንም ልልህ አልችልም ጌታ ይወደሃል በሚለው ጸሎት ጸል ልለሁ አልኩት ጌታ ይወድሃል ምክንያቱም እውነት ነው የሚያልፍበት ነገር ግን እሱ ያመጣበት ሀሳብ ድንቅ ነገር በቃ እሱ ላይ መላእክት ተልከው ቤቱን እያተራመሱት እሱን እንዲህ ወደ ላይ ወደ ታች ያወረዱት ነው የሚመስለው ታቃላቸሁ በነጋታው ደወለ ብራዘር እግዚአብሔር ይባርክሃል እንዲ ጌታ ይወድሃል ጌታ ይወደኛል አለ ግን ፈተናው አልተነሳም አሁን ልዩ የእግዚአብሔር አገልጋይ ነው አሜዚንግ ያገለግላል በእውነት የእሱን ጸጋ ስካፈል ደስ ይለኛል በተለያየ ነገር ወገኖች እግዚአብሔር መልአኩን አሰባስቦ የሆነ በቃ ታቃላቸው ተሰብስቦ እንደመጡበት በቃ ተሰብስቦ የመጡብህ አርጋ አትውሰድ ድንቅ ነገር እንደመጣባት አሜን መጽሐፉ የሚለን ሐዋርያው ጴጥሮስ የሚመክረን ወዳጄ ሆይ በእናንተ መካከል እንደ ሳት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ ጳውሎስም አንድ ነገር የተናገረን የምታውቁት ቃል አንደኛ ቆሮንቶስ አስር ላይ 13 ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁ የሆነ የእኔ የተለየ ነው እንዳትል ሐዋርያው ጳውሎስ ለሰው ከሚሆን በቀር ምንም ፈተና አልደረሰብህም ነገር ግን ከሚቻለው መጠን ይልቅ ትፈተን ዘንድ የማይፈቅድ እግዚአብሔር የታመነ ነው ትታገሱም ዘንድ እንዲቻላቸው ከፈተናው ጋር መውጫውን ደግሞ ያደርግላቸዋል ይላል ወገኖች አትጨነቁ በቃም ድንቅ ነገር እንደመጣ ነገር ቁጭ ብላችሁ አትተክዙ በጌታ ፍቅር ጠይቃቸው አትተክዙ እግዚአብሔር ከናንተ ወገን ነው እስ አሜን በሉ እግዚአብሔር ከናንተ ወገን ነው የሆነ ሲችዌሽናችሁ የምታልፉበት ነገር እንዳይደብቅባችሁ እሱ አለ አሜን ሃሌሉያ ክብር ለጌታ ይሆን ወገኖች ስንጨነቅ በጣም በጣም ከባድ ነው አብሶ ይሄ በሚያልፍብን ነገር በጣም ጭንቀቱ ስንገባ ታቃላችሁ ጤናችን ይቃወሳል። ሞስት ኦፍ ታይም 7 የጤና ጉድለት የውስጥ የተለያዩ ጤና ጉድለቶች የሚመጡት ከመጨነቅ ሳይንቲስቶች እንደሚሉት አላስፈላጊ ሆርሞኖች በጣም በምንጨነቅበት ጊዜ ብለድ ስትሪም ውስጥ በመግባት በጣም በቃ ልባችን እንዲመታ ያደርገዋል ሃይ ብለድ በቃ በጣም ይሄ የልብ አላስፈላጊ ሪትም ሁሉ ያመጣል ታውቃላችሁ ታቃላችሁ ይሄ አድሬናል ግላንድ የሚሉት ኮርቲዞል የሚለውን ሆርሞን በጣም ፖዘቲቭ የሆነ ጥሩ የሆነ ሆርሞን ነው ነገር ግን በምትጨነቁበት ጊዜ በኃይል ብለድ ስትሪም ውስጥ ይገባል የዛኔ ሀርት ቢታችሁን በጣም ይጨምረዋል ብለድ ፕሬር በጣም ይበዛል ይላሉ ኖርማል ሲሆን ግን አስፈላጊ ነው አላስፈላጊ ነገር እንዳደረጋችሁ ሰውነታችሁ እየነገራችሁ ነው ኢየሱስ ጌታ ነው በራሱ እኮ ኔቸር እየነገረን ነው አይደለም ኔቸር እያወራን ነው ክብር ለጌታ ይሁን ስለዚህ ድንቅ ነገር እንደመጣባችሁ አትቁጠሩ እይታችን እንዲቀየር ድንቅ ነገር እንደመጣባችሁ አትቁጠሩ እስቲ ድንቅ ነገር እንደመጣብኝ አልቆጥርም በሉ ሃሌሉያ ሁለተኛ ደስ ይበላችሁ ነው የተባለ የሚገርብ እኮ ዛሬ ከየት ነው ያመጣኸው እንዳትሉኝ ይኸው መጽሐፉ ነው የሚነግርን በእውነት በጣም ነው የሚገርመው ደስ ይበላችሁ እስቲ ደስ ይበለኝ በሉ አሜን ሀሌሉያ ደስ ይበላችሁ የምታልፏላችሁ በእውነት ደስ ይበላችሁ ኢየሱስ ጌታ ነው ክብሩ ሲገለጥ ደግሞ ይላል ሃሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉት ልክ ደስ ይበላችሁ 13 ላይ አንደኛ ጴጥሮስ 4 13 12 ላይ ነው ድንቅ ነገር እንደመጣባችሁ አትቁጠሩ መቼም ቀላል ነገር ባይሆንም ነገር ግን መጽሐፍ ቅዱስ የሚመክረን በመከራችሁ ሀሴት አድርጉ ኢየሱስ ጌታ ነው ሃሌሉያ እኔ ዘምሬ ማቅ አይመስለኝ በመከራ እዚህ ጋር ምናም ሃሌሉያ በመከራ ግን ወገኖቼ ግድ የለም እዚህም ባታመልኩት ጌታን የምናከብርበት ብዙ ነገር ስላለ ነው ነገር ግን ቤታችሁ ቁጭ ብላችሁ ስትተክዙ እንዳትገኙ የው ሁሌም ነው ምሏል ከፈት ታርጉትና መዝሙሩን ልቀቁት ሀሌሉያ እስ አሜን በሉ ኢየሱስ ጌታ ነው ልቀቁት የሆነ ወ የሆነ ነገር ሲመጣል ልቀቁት የእግዚአብሔር ቃል ጋር ሂዱ የሚያጽናና ቃል አለ አንብቡት የዛኔ ደስታ ይሆንላቸዋል የሚገርመው ዝም ብሎ መደሰት አለው ሰ አያቹ ይሄ ነው ለለ የፈለግኩት ክብሩ ሲገለጥ የሚገለጥ ክብር አለ ለዚህ ነው ወገኖች በፈተና ፈተና የሚያመጣው ክብር አለ እስቲ አሜን በሉ ፈተና የሚያመጣው ክብር አለ ወንድሞቼ እህቶቼ ፈተና የሚያመጣው ክብር አለ ክብር ይዞ ይመጣል ምን አይነት ክብር አሁን ዝርዝር ልገባ አልችልም እናንተ ታቃላችሁ አገልጋይ በቤተሰብ በልጆች በተለያየ ነገር ሳፈር የምታደርጉ በብዙ ነገር የምታልፉ ነግራችኋለሁ እግዚአብሔር ክብር አለው ደመና ዝናብ እንደሌለው ደመና አይደለም ፈተናዎቻችሁ ግሎሪ አለበት ውስጡ አሜን ወገኖቼ አላያችሁትም እንዴ ጌታን አልዳሰሳችሁትም እና ሐዋርያት ብቻ ነው እንደ የዳሰሱት አላየ ነውም እንደ ሲገለጥ በመከራ ውስጥ አልፈን እግዚአብሔር ክብር ሲያመጣ አላየንም እንደ ስለዚህ ወገኖቼ ደስ ይበላችሁ እስቲ ደስ ይበለኝ በሉ አዎ መጽሐፍ ቅዱሳችን ብዙ ቦታ ላይ በተለያዩ ነገሮች ደስ ይበለን ብሏል በጌታ ደስ ይበላችሁ ደግሜ ላሉ ደስ ይበላችሁ ነገር ግን አንዱ ሌላ አለ መከራ ልክ ሲመጣብ ፈተና ሲመጣብ ደስ ይበል እግዚአብሔር ክብር ይዞ እየጠበቀህ ነው አሜን ወገኖች ስለዚህ ክብሩ ሲገለጥ የሆነ ነገር ጌታ ያደርጋል ብላችሁ በዚህ መንፈስ መሆን ያስፈልጋል እይታችን መቀየር አለበት ልክ ፈተና ሲገጥማችሁ እስቲ ቅድም እንዳሉ ድንቅ ነገር እንደ መጣብኝ ወየው ከምትሉ ክብር ሊመጣ ነው በሉ ስ እስቲ አሜን አትሊስት ፖዘቲቭ ነገር ተናግራቸዋል በእውነት አትሊስት የሆነ የሆነ ፖዘቲቭ ነገር እንኳን ተናግራቸዋል ታቃላችሁ አትሊስት ሰውነታችሁ የሆነ አላስፈላጊ ሆርሞኖችን አላስፈላጊ ኖርማል የሆኑትን አብ ኖርማል እንዳይሆኑ አድርጋችኋል እስቲ አሜን በሉ አሜን አትሊስት ግን እውነቱ ደግሞ መጽሐፋችንን ስለምናምን ክብር ያመጣል ፈተና ክብር አለሁ ስለ ክርስቶስ ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፅዋን ናችሁ ወይ መንፈስ ቅዱስ ለካ ፈተናና መከራ ያለበት አሽቶ ይሄዳል አሽቶ ኢየሱስ ጌታ በቃ በከባድ ሀዘን እንደተመታ ሰው እንደው መሬት አንጥፎ በትካዜ መቀመጥ የለብንም መሬት መቀመጥ የለብንም ትካዜ ውስጥ መግባት የለብንም በሀዘን መንፈስ ፈንታ የምስጋና መጎናጸፊያ እግዚአብሔር ይሰጣል አሜን ወገኖቼ በአመድ ፈንታ አክሊልን ይሰጣል በለቅሶ ፈንታ የደስታ ዘይትን እግዚአብሔር ያፈሳል የደስታ ዘይት እስከ ዛሬ አንዳንዴ የሚያልፈን የደስታ ዘይት በፈተናዎቻችን ስለማንቆም ነው የደስታ ዘይት አንዳንዴ ያልፈናል እኔ መቼ ነው የምጎበኘው እስራኤል ቆይ አይገርማችሁም አስር አመት ላይ እንዴ ይሄ እግዚአብሔር ምን ነክቶት ነው እንዴ ትገባላችሁ አደለያለን ብሎ አይጠይቁም ቢጠይቅስ ያምርባቸዋል እንዴ አያቸው ወገኖቼ አንዳንድ የምንጠይቃቸው ለምን አልሆነም ብለን የምንጠይቃቸው ምናልባት በፈተናዎቻችንና መከራዎቻችን ፊት ያለን እይታ ስለተበላሸ ሊሆን ይችላል ነገር ግን መጽሐፉ የሚለን ክብር ይገለጣል አሜን ወገኖች ሃሌሉያ ኢየሱስ ጌታ ነው እዛ ወረድ ብሎ ይሄን ለአንበብና ከዛ ይቀጥሎ ሄዳለ። በእፍረታችሁ ፈንታ ሁለት እጥፍ ይሆንላቸዋል በውርደታችሁን ፈንታ እድል ፈንታችሁ ደስ ይላቸዋል ሃሌሉያ ኢየሱስ ጌታ ነው ሃሌሉያ ክብር ለጌታ ይሁን ኢሳያስ 61 7 ላይ ሶስተኛ እግዚአብሔርን አመስግኑ ይሄ ቃል እንደዚህ ነው እንዴ በጣም ይገርም ነው መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እግዚአብሔርን አመሰግናለሁ በሉ እስቲ ደግም ማርጋቸው እግዚአብሔርን አመሰግናለሁ በሉ በቃ አሁን እስቲ እግዚአብሔርን አመሰግናለሁ ስትሉ ያ የምታልፉበትን ፈተና ያን የምታልፉበትን እናንተ ፈተና የምትሉት እያሰባችሁ ሁልጊዜ እግዚአብሔርን አመሰግናለሁ በሉ አመሰግንሃለሁ አመሰግነሃለው ጌታ አመሰግንሃለሁ ጳውሎስ እመካለው እንደው በቃ እንጎራደዳለው አይነት ነገር መስል እመካለው ልክ ስደክም የዛኔ ኃይለኛ ነኝና እመካለሁ በድካሜ ኢየሱስ ጌታ ነው እነ ጳውሎስ ያደረጉትን ነው ወገኖቼ ብዙ ስለተማረን በምስጋና ብዙ አንናገርም ግን አንዳንድ ሀሳቦች ተናግሬ የመጨረሻውን እናገራሉ ታቃላችሁ የተከተል ነው ጌታ ትናንትም ዛሬም እስከ ዘላለም ያው ነው ሁሉ ሁሉን የሚታዘዝለት ሁሉ የሚገዛለት ሁሉን የሚችል የሚያቅተው የሌለ ይህን ጌታ ስለምታገለግሉና በዚህ ስም የተነሳ መከራና ፈተና ስለሚመጣባችሁ እግዚአብሔርን አመስግኑ አንድ ነገር ልንገራችሁ በጣም የሚገርመው የጌታ መሆናችን ቅድም ተናገር የጌታ ራሱ መሆናችን መፈተናችን ነው ከዚህ ስም የተነሳ ስትገፉ የጌታ ናቸው ነው ወይስ በታደሰ ስም ነው በአባቴ ስም ነው የምገፋ ያለሁት እንዲ የጌታ በመሆኔ ነው የማ በመሆን አንዳንድ ሰው የሚከፍለው ዋጋ የሆነ ነገር ስለሆነ ነው ከዛ የተነሳ አይደለም ወገኖች ነገር ግን የጌታ ስለሆናችሁ በጌታ የተነሳ ይሄንን ነገር ስለምታልፉ እግዚአብሔርን አመስግኑ አሜን ወገኖቼ ክብር ነው ራሱ የጌታ ልጆች በመሆናችን ክብር ብቻ በዛ ብቻ አይደለም ነገር ግን የጌታ በመሆናችን መከራ ስላለፈብን ክብር ነው የጌታ ስለወንክ ነው ኢየሱስ ክርስቶስ ጌታ ነው ሐዋርያት እንሆ ተጠርተው ወደ ሰባው ሽማግሌዎች ተጠርተው ገረፏቸው ይላል ታሪኩን ታቆታላቸው ሐዋርያት አራት አምስት ከአርባ እስከ አርባ አንድ ላይ በዚህ ስም እንዳይናገሩ አዘዟቸውና ፈቷቸው ይላል በጣም የሚገርመው እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ በጣም የሚገርም ነው በደብ አድርገው ገርፏቸው ሲለቋቸው በደንብ አድርገው አስፈራርተው ሲሸኟቸው እነሱ ግን እድ ስለ ጌታ ይሄ ክብር ነው አይደል እንዴ ስለ ጌታ ስም መገረፋችን መነቀፋችን ብለው እግዚአብሔርን ያመሰግኑ ነበር እና ሐዋርያት ጳውሎስ ሲላስ ሐዋርያት 16 ላይ ጌታን በዜማ ያመሰግኑ ነበር ኢየሱስ ጌታ ነው እኔ እንደው እንደዚህ አይነት ትምህርት ላይ ወንድማችን ጳውሎስ ብል ይሻለኛል ተቃላችሁ ምክንያ ሐዋርያ የሚለው ነገር ካለ በዛ ውስጥ ይሁን ነገር ያለንም ይመስላል ገባችሁ ጳውሎስ ጳውሎስ ሲላስ ተገርፈው ተደብድበው በመን ፈቀለሊት እግዚአብሔርን በዜማ ማመስገን ጀመሩ ይላል ክብር ለጌታ ይሁን ወገኖቼ እይታችን እንዲቀየር ትፈልጋላችሁ እይታዎቻችን እንዲቀየሩ ትፈልጋላችሁ ስለ ፈተናናት ስለ መከራ ጌታን አመስግኑ አሜን በእውነት እይታችሁ ይቀየራል አትደነቁ በቃ ትልቅ ነገር እንደመጣባችሁ አትደነቁ ደስ ይበላችሁ በቃ ይህንን አስቡ ሌላ ነገር እንዳታስቡ አለው ፔን ይህን ስናገር በሰውነት ላይ ያለ ፔን አለ ዝቅ ማለት አለ መዋረድ አለ ንድ ነገር ትዛለኝ ከፓስተር ጋር እያወራሁት ነው አንዳንዴ የሚያንቀጠቅጥህ ነገር ይመጣል አንድ ቦታ ላይ ቆሜ ሼክ አድርግ እና አቀዋለ ስናወራለን አንዳንዴና ይገርመኛል የሆነ ማለት ላሳያቸው የፈለግኩት አለው ፔን ማንነትህ በቃ የሆነ ነገር መሬት ሲያደርጉት እንዲህ በሰው አደለም የጌታ ልጅ ሰው እንኳን የማይጣለውን አጣጣል ይጥልሃል በዓለም ያሉ በቃ እንዳልተማረ ሰው እንደሆነ ነገር እንደው ከንቱ ሰው ያደርግሃል ባዶ እንደሆንክ ሰው ያደርጋል አይምሮ እንደሌለ ሰው ያደረግሃል አሁን ምላችሁ በዚህ በኖርዝ አሜሪካ ያለውን ነው ገባችሁ እንዳልተማረ ሰው ያደረግሃል ምንምን ደማ አይምሮ እንደሌለው ሰው አድርጎ ያቀርባል ልክ ጌታ ስትል ኢየሱስ ስትል አይምሮ የሌለው ኢየሱስ ጌታ ነው። ግን ጌታን አመስግኑ እይታችሁ ይቀየራል የመጨረሻ አራት መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር አትፈሩ ወገኖች አንዳንዴ በህይወታችሁ የሚያልፈውን ነገር አትፈሩበት አይፈር በቃ አይሸማቀቅ ስለ ጌታ ስላደረገው አሜን ወገኖች ስለ ጌታ ዝቅ ስላለ ስለ ጌታ መሬት ስለወረድክ ስለ ጌታ ስለ ጌታ ስለ ተሰደብክ ስለ ጌታ ስለ ተገረፍክ ስለ ጌታ ስለ ስለ ጌታ እንደ ምናምንቴ ስለ በብዙ ነገር ውስጥ ስታልፉ ወገኖቼ ስለ ጌታ ብላችሁ የምትሆኑት ነገር በዚያ ነገር አትሸማቀቁ አትፈሩ ኢየሱስ ጌታ ነው እይታችሁ ይቀየራል ዱ ኖት ቢ አሼምድ የእንግሊዝኛው ኤናይቪው እንደዛ ነው የሚለው ቢ አሼምድ አትፈርበት ለምን መሰላችሁ ወገኖች ጳውሎስ እንኳን ብሏል ጳውሎስ በስር ቤት ያ ትልቅ የእግዚአብሔር ሰው በጨርቁ ሰዎች የሚፈውሱ ሶስተኛ ሰማይ ደርሽ መጣው ያለ ዛሬ እየተገረፈ እየተደበደበ ከአቴና ተጥሎበታል ወንጌል ያድናል ያለው ወንጌል ኃይለኛ ነው እግዚአብሔር እንደ ሰዓት ነው እያለ የሚሰብከው ካቴና ውስጥ ነው ስለዚህ ጢሞቴዎስን ሲያዩ ብላቴና ስለሆነ እባክ በታሰርኩት በስሬ እንዳታፍር እንዳታፍር አለው ስለ ጌታ ነው ይሄ ሰንሰለት አለው ሃሌሉያ አትፈሩ ስለ ጌታ በህይወታችሁ ስለሚሆነው ነገር አትፈሩ ኢየሱስ ጌታ ነው አሜን ነው ወገኖች በአንድስ ነገር እንኳን አላፍርም ነገር ግን በህይወት ብኖር ወይም ብሞት ክርስቶስ በግልጦኖ እንደ ወትሮ አሁን ደግሞ በስጋዬ ይከብራልለ ፊልፒሴዎስ አድ 2 እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር አለው አዎ ካቴና ውስጥ ነኝ አዎ እስር ላይ ነኝ አትፈርብኛል እኔ አላፈርኩም አንተ አትፈር ወገኖቼ በምታልፉበት ነገር ድኖት ቢ አትፈሩ ጌታን አመስግኑበት ክብር ለጌታ ይሁን ብጌታኢየሱስ ጌታ ነው አዎ ነፃ ያወጣል ብለን እየሰበክን እጅ እየጫንን ሰዎች ላይ እየጸለይን ሰዎች ነፃ እየወጡ ሰዎች እየተፈወሱ አንዳንዴ በእኛ ቤት ውስጥ የሚያልፍ ነገር አለ ድኖ ያሸምድ አንተ ስለ ሌላው እየማለድክ ጾም ጸሎት ይዘ ሌላውን እያስፈታ አንተ ጋ ግን የሆነ ነገር ስላለ አትፈር አትሸማቀቅ ጌታ ሊሰራው ነገር ያለው ነገር አለ ጳውሎስ እየፈወሰ እጅ እየጫነ እንደ እጄን በመጣን በአንተ ውስጥ ያለውን ጸጋ አነቃቃለሁ እያለ እየጫነ ሰዎችን እያነቃቃ እዛ ጋር እየፈወሰ ሰው ስለሆነ መሄድ ስለማይችል ጨርቁን እየሰጠ እየተፈወሱ ሲሄዱ እሱ ግን በእስር ቤት ውስጥ አለ እሱ ግን በድካም ይመላለሳል ስለምን እንደደከመ አላውቅም ብዙዎች ብዙ ነው የሚያውሉት በሰውነቱ ላይ ያለ ቁስል አለ ይላሉ በአይኑ ላይ በተለያየ ነገር ብዙ ነው የሚያውሩት በግልጽ ስላልተጻፈ ነገር ግን እሱ እየፈወሰ እሱ ሰው ነፃ እያወጣ እሱ ሌሎች እንደውም ከኛ ምን ይላል ምን አለ ከኛ ጋር አብራችሁ እንኳን ብትነግሱ ቆሮንጦሶችን ይላቸዋል ምን አለ እኛም አብረን ከናንተ ጋር ብንነግስ ምን አለበት አንዳንድ አማኞች እነሱ እየተጸለየላቸው እነሱ እግዚአብሔር ብሎ የእግዚአብሔር ሰዎች እየጸለዩ ነገር ግን የነሱ ነገር እያበበ ሌሎቹ ግን እየደከመ እየሄደ ጳውሎስ ሲያቸው እንደ ከናንተ ጋር ምን አለ ብንነግስ አለ አያችሁ ስለዚህ ምን ልላችሁ መሰላችሁ ሁላችሁ ይህንን አስቡ አትፈሩ በምታልፉበት ነገር የሆነ ነገር እንደመጣ አትቁጠሩ አትፈሩ በምታልፉበት እናንተ ቤት የሆነ ነገር አለ ጌታ ክብሩን ሊገልጥ ነው እናንተ ቤት የሆነ ነገር አለ ኃይል ሊገለጥ ነው እናንተ ቤት የሆነ ነገር አለ ጸጋ ሊገለጥ ነው በሰውነት የሆነ ነገር አለ እግዚአብሔር ጸጋውን ሊገልጥ ነው ወይም ሰው ይደነቃል ይሄ ሰው እንደዚህ የሆነ ጳውሎስ እኮ አሁን ለሚያዩት ምናልባት ሹክላላቸው ለነ ጴጥሮስ ምናልባትም የተገለጠ ነው እንደ ቴዎሎጂያን የተገለጠ ነው ድካሙ የሚታይ ነው ፊዚካል ነው ይላሉ እና እሱ እየሄደ ይፈውሳል ግን ሲያዩት ያዝኑለታል ምናልባት አደል እችም አማኝ የሆነ ያዝናል የእግዚአብሔር ሰው እንዶ ምናለ ጌታ እንደ ጎብኘት ገብ ያደረገው እሱ ግን ኦረዲ ጨርሷል በዛ ውስጥ የሚገለጠውን ሀይል እንጆ እያደረገ ነው እላይ ደርሶ ይመጣል ሰማይ ደርሶ ይመጣል ሲያመልክ የተለየ በአምልኮ ጊዜ አምልኮ የተለየ በጸሎት ጊዜ ጸሎቱ የተለየ ኢየሱስ ጌታ ነው እንደዚህ ያደርጋችሁ አሜን ወገኖቼ ዛሬ ጌታ እይታችሁን ይቀይር ክብር ይዞ አሜን ፈተና ይዞ የሚመጣው ጸጋ ኃይል ክብር አለ ክብር ለጌታ ይሁን ኢየሱስ ክርስቶስ ጌታ ነው እይታችሁ ይቀየር ስለ ፈተና ያላችሁ እይታ እግዚአብሔር ይቀይርላችሁ አትደነቁ ደስ ይበላችሁ እግዚአብሔርን አመስግኑ ወገኖቼ ደሞ አትፈሩ ስለምታልፉበት ጌታ በዛ ውስጥ ክብሩን ይገልጣል አንዳንድ ክብሮችን እናያለን በአንዳንድ ወንድሞቻችን እህቶቻችን ሃሌሉያ በመከራቸው ፈንታ ደስታን የሚያጠግብ ጌታ ስላለ እናያለን ኢየሱስ ጌታ ነው እያየን ነው በዚህ ዓመት ላይ ጌታ ያሳየን ነገር አለ በግሌ በእናንተ የሚወት ጌታ ገና ያሳያቸዋል እስቲ አሜን በሎ ኢየሱስ ጌታ ነው ቆመን እንጸልያለን